በሽታን የመቋቋም አቅሙና ምርታማነቱ የተረጋገጠ የፍራፍሬ ችግኝ ያባዛ መሆኑን የደሴት ሹ ካልቸር ማዕከል አስታወቀ። ማዕከሉ በሰሜኑ ጦርነት ውድመት የደረሰበት በመሆኑ የሚመለከታቸው አካላት ድጋፍ ያደርጉ ዘንድ የማዕከሉ ስራ አስኪያጅ ሐሰን እንድሪስ ጥሪ አቅርበዋል። ተመስገን አሰፋ ዝርዝራለሁ። የደሴ ቲሹ ካልቸር ማዕከል በመስራቅ አማራ አካባቢዎች ለቆላና ለደጋ ፍራፍሬ ያለውን ምቹ ሁኔታ በመጠቀም ለአርሶ አደሮች የፍራፍሬ ችግኝ በቤተ ሙከራ ለማባዛትና ለማከፋፈል የተቋቋመ ማዕከል ነው። ማዕከሉ ውጤታማነታቸው የተመሰከረላቸውን የተለያዩ የቆላና የደጋ ፍራፍሬ ችግኞችን በቤተ ሙከራ በማባዛት ለአርሶ አደሩና በግብርና ዘርፍ ለተሰማሩ ባለሀብቶች እያሰራጨ ይገኛል። የችግኙ ምርታማነት በሽታን የመቋቋም አቅሙና በአጭር ጊዜ የሚደርስ መሆኑ በጥናት የተረጋገጠ በመሆኑ የአርሶ አደሩን ተጠቃሚነት ለማሳደግ ጉልህ ሚና እንዳለው የማዕከሉ ባለሙያዎች ገልጸዋል። ከበሽታ ነጻ መሆን አለመሆኑ ተረጋግጦ ነው ወደዚህ ወደ ላቦራቶሪ የሚገቡት። ከላቦራቶሪ ደግሞ መባዛት የሚገባቸውን ሳይክል ያህል ከተባዙ በኋላ እዚህ ግሪንሃውስ ውስጥ አምጥተን አለማምደን የውጭውን ኢንቫይሮንመንት ሊለምዱ የውጭውን ሙቀት ወይም ደግሞ አየር ጸባይ እዚሁ ተለማምደው እንዲወጡ ነው የሚደረገውና ምርታማነታቸው እጅግ በጣም ከፍተኛ ነው። ይሄ በጣም በፍጥነት በጣም ብዙ እጽዋቶችን የመነሻ እጽዋቶችን ማባዛት የሚያስችል ዘመናዊ የግብርና ቴክኖሎጂ ነው ማለት ነው። በእኛ ስራ ሂደት ስር አብዛኛው ምንድነው የምንሰራው ከላቦራቶሪ የመጡ ችግኞችን በማላመድ በግሪንሃውስ ውስጥ በማላመድ ወደ አርሶ አደሩ ተደራሽ ነው የምናደርገው። እኒህም ከግሪንሃውስ ወደ ማነው ከላቦራቶሪ ወደ ግሪንሃውስ የሚመጡ የተለያዩ ችግኞች አሉ። የወጡት ካሁን በፊትም ሙዞች በመስክ ላይ እንዳየናቸው 100% የጽድቀት መጠናቸውን በማረጋገጥ ነው የምንሰጠው። በመስክ የመስክ እይታ እናደርጋለን፣ የመስክ ቪዚት እናደርጋለን። በዛ መሰረት ውጤታማነቱንም በዛው መሰረት ነው የምናየው። በማዕከሉ በተሰሩ ስራዎች መስክ ላይ የታየው ምርት ውጤታማ መሆኑን የገለጹት ባለሙያዎቹ ዘርፉን በሚገባ መጠቀም እንደሚገባም ያነሳሉ። አርጎባ ሄደን ያየነው ማለት ነው ሙዝ ያየነው ሙዝ በእውነት እንዲህ አይነት ቴክኖሎጂዎች በየቦታው ይስፋፉ ማለት ሳይሆን ይህን አቅሙን የበለጠ ተጠቅሞ የህብረተሰቡን ህይወት መቀየር የሚያስችል ምናልባት አንድ ሙዝ እኔ 20 ብር አሁን እዛ ቦታ ላይ ተሸጠ ማለት ተረት ተረት ነው የሚመስለው፣ ግን 20 ብር ድረስ ይሸጣሉ። ሙዝ አንድ ፍሬ ማለት ነው። ሰከር የሚባለውን ደግሞ ችግኙን እስከ 200 ብር እንግዛችሁላችኋል፣ ግን መሸጥ አይፈልጉም ሰዎቹ፣ ለራሳቸው ነው የሚያባዙበት። የሞራል ስንቅ የሆነ ቴዎሬቲካሊ ወረቀት ላይ የተጻፉትን በተግባር ያየንበትና ይህንን አብዮት በግብርናው ስራ ላይ ያመጣል የሚለውን ነገር ያረጋገጥንበትን አይተናል። አሁን ይሄ ማዕከል በመቋቋሙ አንደኛ በአትክልትና ፍራፍሬ ከቆቦ ራያ ቆቦ እስከ ሸዋሮቢት ድረስ ያለው የቆላ ፍራፍሬና እንደምታየው አብዛኛውን ደግሞ ወና ደጋና ደጋ ነው ያላቸው። አማራጭ በደጋው አካባቢ ብናይ አንድ የገብስ ሰብል ብቻ ነው ያላቸው እና በደጋማው አካባቢ የአፕል የድንች ሰብል በስፋት የሚመረትበት ነው ያለው እና ከአርባ ምንጭ የሚመጣውን ሙዝ በዚሁ በአካባቢ ለመተካት እየተሰራ ነው ያለው። አርጎባ ማየት ይቻላል። የጨፋ ቫሊ ትልቅ የሙዝና የአትክልትና ፍራፍሬ ሙዝ የማምረት ትልቅ ፖቴንሻል ያለው ከመሆኑ አንጻር ማለት ነው። የደሴ ቲሹ ካልቸር ማዕከል ስራ አስኪያጅ አቶ ሐሰን እንድሪስ ማዕከሉ በሰሜኑ ጦርነት ከደረሰበት ውድመት በኋላ ፈጥኖ ወደ ስራ በመግባት የተለያዩ እጽዋቶችን በማባዛት ውጤታማ ስራ ማከናወኑን ገልጸዋል። ከጦርነቱ በኋላ የማገገም ስራ እንዲሰራ በማድረግ 5 አይነት የእጽዋት አይነቶችን እያባዛን ያለ ነው። አንደኛው ሙዝ ነው። ሁለተኛው አናናስ፣ ሶስተኛው ድንች፣ አራተኛው ስኳር ድንችና ሸንኮራ አገዳ በማባዛት ላይ ነው ያለ ነው። እስካሁን በነበረን ሁኔታ በአብዛኛው ያሰራጨ ነው ሙዝና ድንች ነው። ሙዝና ድንች ነው። እነዚህ በመስክ ላይ ሂደንም ውጤታቸውን ለማረጋገጥ ሞክረናል። ለተለያዩ ወረዳዎች በጣም ከፍተኛ የሆነ ውጤት ነው ያስመዘግበው። የደሴ ቲሹ ካልቸር ማዕከል በጦርነቱ ከደረሰበት ውድመት ሙሉ በሙሉ አለማገገሙን የገለጹት ስራ አስኪያጁ ችግኞች ከቤተ ሙከራ ከወጡ በኋላ የማላመድ ስራው ላይ ክፍተት በመኖሩ የሚመለከታቸው አካላት በመልሶ ማቋቋሙ ላይ እንዲሳተፉም ጥሪ አቅርበዋል። ግሪንሃውስና መቆጣጠሪያ ክፍሉ አካባቢ ያለው ጉዳት አለመጠገኑ ከፍተኛ የሆነ ችግር ነው። ምክንያቱም ከላቦራቶሪ የሚወጡትን ችግኞች የምናላምደው እና የምናሳድገው ግሪንሃውስ ውስጥ በመሆኑ ግሪንሃውሱ የራሱ የሆነ እርጥበት፣ ሙቀት፣ ሂዩሚዲቲውን መጨመር መቀነስ የመሳሰሉት ስራዎች በሙሉ ግሪንሃውስ ውስጥ በመቆጣጠሪያ ክፍሉ አማካኝነት ስለነበር የሚሰራው ያ ባለመስራቱ አሁን እነዛ ስራዎች ማኑዋሊ ለመስራት በምንሞክርበት ጊዜ ከፍተኛ የሆነ ችግር እየገጠመን ያሉት በቀጣይ ትኩረት ተደርጎ መሰራት ያለበት በክልሉ መንግስት ይሁን በሌሎች መሰራት ያለበት ግሪንሃውስና መቆጣጠሪያ ክፍሉ አካባቢ ያለው ነው ማለት ነው። ሌሎቹ ኦልሬዲ አሁን ስራ የሚጀምሩ ነው የሚሆኑት። ማዕከሉ በሙሉ አቅሙ ወደ ስራ ሲገባ በአመት 25 ሚሊዮን ችግኝ የማባዛት አቅም እንዳለውም ያገኘነው መረጃ ያመለክታል።